ተማሪዎች አሁን የምንነጋገረው ብዙ ጊዜ በህይወታችን ላይ ስለሚያጋጥመን አንድ ሐሳብ ነው። እሱም ስለ ትርፍና ስለ ኪሳራ። ይሄንን እንግዲህ በርግጠኝነት ብዙ ስለሱ ታቃላችሁ። ነገር ግን የእንግሊዘኛ ቃላቶቹን እንደገና ለመከለስ ሲባል ይሄንን ቪዲዮ ለመስራት ወደድን እና ያው እንደምታውቁት ፕሮፊት ማለት ትርፍ ማለት ሲሆን loss ማለት ደግሞ ኪሳራ ማለት ነው። ኪሳራ ይሄ እንግዲህ loss ተብሎ ነው የሚነበበው። ይሄኛው ደግሞ profit። አሁን እንግዲህ እኔ ያንድ ሱቅ ባለቤት ነኝ ወይም ደግሞ ነጋዴ ነኝ እንበል እና አንድን ስክሪፕቶ ከጅምላ ማከፋፈያ ሊሆን ይችላል በ10 ብር ገዛው። በአስር ብር ገዝቼ እንግዲህ ፍላጎቴ ይሄንን በአስር ብር ገዝቼ እንደገና በመደብሬ ውስጥ አስገብቼ መሸጥ ነው። እና ይሄንን ያወጣሁት አንድ ስክሪፕቶ ለመግዛት ያወጣሁት ብር 10 ብሩ ማለት ነው ኮስት ፕራይስ ይባላል። ኮስት ፕራይስ ይሄን ማለት እኔ የገዛሁበት ለመሸጥ ስፈልግ የእቃውን ከተለያየ የጅምላ ከፋፋዮች የገዛሁበት ዋጋ ማለት ነው። ይሄ ኮስት ፕራይስ ይባላል። እና ይሄንን ስክሪፕቶ መደብሬ ውስጥ አስገብቼ ደንበኞች ሲመጡ በ12 ብር ሸጥኩላቸው። ስለዚህ ይሄ 12 ብር የሸጥኩበት ዋጋ ነው ሴሊንግ ፕራይስ ይባላል ወይም ኤስፒ ሴሊንግ ፕራይስ። እንግዲህ ደንበኞቼ ለደንበኞቼ የሚሸጥበት ዋጋ ነው። እና ይሄ ሴሊንግ ፕራይስ ለደንበኞቼ የምሸጥበት ዋጋ ሲቀነስ እኔ ያወጣሁት ዋጋ ማለትም ኮስት ፕራይስ እኩል ይሆናል ፕሮፊት። ይሄ ማለት ትርፍ ማለት ነው። ስለዚህ አሁን ለምሳሌ በዚህ ጥያቄ ላይ ወይም ደግሞ በዚህ ምሳሌ ላይ በ10 ብር ገዝቼ በ12 ብር ስሸጥ የማወጣው ማለት የማገኘው ትርፍ ስንት ነው? 12 ብር ሲቀነስ 10 ብር ነው ማለት ነው። ስለዚህ የ2 ብር ትርፍ ወይም ፕሮፊት አገኘው ማለት ነው። ግን ሁሌም እንደዚህ ላይሆን ይችላል። ለምሳሌ ቀንሼ ልሸጥ እችላለሁ ወይም ደግሞ በ10 ብር ገዝቼ ለምሳሌ በ10 ብር ገዝቼ በ9 ብር ብሸጠውስ በሌላ ቀለም ላድርገው በ10 ብር ገዝቼ በ9 ብር ብሸጠውስ። አንዳንዴ ያው ለምሳሌ እኔ የኔ ስክሪፕቶ ብዙ ተወዳጅነቱን ያልጠበቀ ሊሆን ይችላል፣ ጥራቱን ያልጠበቀ ሊሆን ይችላል፣ ወይም ደግሞ ብዙ ሰዎች ብዙ ስክሪፕቶ ገዝተው ስለሆነ ማንም የኔን ስክሪፕቶ መግዛት ስለማይፈልግ እኔ በቃ የተከስሬም ቢሆን ልሽጠው ካልኩኝ በ9 ብር ልሸጠው እችላለሁ። በዛ ሰዓት ኪሳራዬ ወይም ሎሴ ምንድን ነው? 9 ብር ሲቀነስ 10 ብር አይደለ? የገዛሁበት 10 ብር ነበረ 1 ብር ይሆናል። ይሄም እንግዲህ የ1 ብር ኔጌቲቭ 1 ነው የሚባለው፣ ያው የ1 ብር ኪሳራ ማለት ነው። ስለዚህ ኔጌቲቭ 1 ያው ኔጌቲቭ ሲሆን ይሄ ቁጥር ኪሳራ መሆኑን ነው የሚያሳየን ማለት ነው። እና ይሄ ሎስ ነው ማለት ነው። ሎስ ወይም ኪሳራ በደፈናው ይሄው ነው። እንግዲህ አንዳንዴ ደግሞ ባወጣሁበት ብር እኩል ልሸጠው እችላለሁ። አሁን ለምሳሌ በ10 ብር ገዝቼ ስክሪፕቶውን በ10 ብር ብሸጠው እና ትርፌ 10 ሲቀነስ 10 ያው 0 ነው። ትርፌ 0 ነው። አልከሰርኩምም ትርፍምም አላገኘሁም። ስለዚህ በዚህ ሰዓት በእንግሊዘኛ ይሄ ምን ይባላል? break even break even even ይሄ ማለት ምንድነው? እኩል በቃ ከእኩል ሆነ ማለት ነው። ቢያንስ ያወጣሁትን ገንዘብ አስመልሻለሁ። እና ይሄ ፕሮፊትም ሎስም በሌለበት ሰዓት break even ይባላል ማለት ነው።